በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ጎርጎሪዎስ ዘእንዝናዙ ደብዳቤ ለአዲሱቱ ሙሽራ ኦሎምፒያታ። ይድረስ ለልጅ ኦሎምፒያታ። እኔ ነፍስ አባትሽ አባ ጎርጎሪዎስ ለሰርግሽ ስጦታ የሆን ዘንድ ይችን ደብዳቤ ጻፍኩልሽ። እኔ ከጠየቅሽኝ ይህ ምክር አንድ አባት ለውድ ልጁ ሊለግሳት ከሚቻላቸው ምክሮች መካከል እጅጉን ጠቃሚ የሆነውን ነው። ልጄ ኦሎምፒያታ ልብ ብለሽ አድምጭኝ። ፍጹም ክርስቲያን መሆን እንደምታሸ ያውቃለሁ። ስለሆነም ማስተዋል ያለብሽ አንድ ነገር አለ። ጥሩ ክርስቲያን ማለት በውስጡ ብቻ ሳይሆን ከላይም ሲታይ ክርስቲያን መሆኑ በግልጽ መታወቅ አለበት። ከላይ ለሰዎች ስለምታሳዩ የአንቺ ገጽ አጽንኦት ሰጥተሽ ልትጠነቀቅ ይገባል። አስተውይ፣ አለባበስሽ ቀላል እና ያልተጋነነ መሆን አለበት። በፈርጥ የተሽቆጠቆጡ የወርቅ ጌጦች በአንቺ ደረጃ ላሉ ሴቶች ተጠቃሚ አይደሉም። ከእነዚህም በይበልጥ የሰውን ልጅ ለመማረክ ብለሽ ለእግዚአብሔር አምሳል የተፈጠረውን ገጽሽ እኩል በመኳልና በመኳኳል ልትቀይሪ ወይም ልትለውጪ አይገባም። እነዚህን በመሳሰሉት ከንቱ ነገሮች ማጌጥ የዘመኑ ሴቶች ድክመት ቢሆንም በዚህ ተጽዕኖ አንቺ መሸነፍ የለብሽም። ደግሞም ዋጋቸው ውድ የሆኑና በሰው እይታ ውስጥ አብልጠው የሚያስገቡ አልባሳት በመንፈሳዊ ተጋድሎ ከምታገኘው በጎ ምግባር ይልቅ ምድራዊ ምቾትን ለመረጡት ሴቶች ሊተውላቸው ይገባል። እነሱ በክርስቶስ የመኖር መንፈሳዊ ሕይወት እንዲሁም በዚህ ዘንድ የምትገኝን አስደናቂ ብርሃን ሊገምቱት እንኳን አይቻላቸውምና። አንቺ ግን ለሕይወትሽ ከፍ ያለ ዓላማ ያለውን ግብ መርጠሻል። ይህ ግብ የአንቺን ጥንቃቄና አስተዋይነት ይጠይቃል። በቅዱስ ወንጌል ላይ እንደታዘዘው ከሁሉም አስቀድመሽ እግዚአብሔርን እንድታከብሪና እንድትወጂ፣ በመቀጠልም ባልሽን ጌታችንና ዳኛችንን በምናከብረውና በምንፈራው መልኩ ማክበርና መውደድ አለብሽ። አንድ ጥያቄ ልጠይቅሽ። አንዲት ሴት ጌታዋንና ፈጣሪዋን አስቀድማ ካላወቀች፣ ካላከበረችና ካልወደደች እንዴት ለባሏ ይህን ማድረግ ይቻላታል? በትዳርሽ ውስጥ እግዚአብሔር ለሰጠሽ ባል የማያቋርጥ ፍቅርና እንክብካቤ ልትሰጪው ይገባል። ይህ ሰው አሁን ለአንቺ ለሕይወትሽ ብርሃን፣ ለልብሽ ሐሴት ነው። ታዲያ ባልሽ አንቺ ከምትወጁ አብልጦ እንዲወድሽ ብትረዲ እንኳን ተጠቅመሽ እርሱ የበላይ መሆንን አትሺ። ይህ ቅዱስ ወንጌል ያልፈቀደው ስህተትም የሆነ ነገር ነው። ልክ እግዚአብሔርን እንደምታከብሪውና እንደምትወጂው እሱንም ልታከብሪውና ወረት በሌለው ፍቅርሽ ልትወጂው ይገባሻል። ሴት መሆንሽን አትርሺ። ያም ማለት ለአንቺ የተሰጠው ኃላፊነት ዓላማው ከፍ ያለ ነው ማለት ነው። ለባልሽ የተሰጠውና ለአንቺ የተሰጠው ኃላፊነት ይለያያል። እሱ የተሰጠው የቤትሽ አራስ እንዲሆን ነው። እሱ የተሰጠው የቤትሽ ራስ እንዲሆን ነው። የዘመኑ ሰዎች የጾታ እኩልነት የሚሉትን ቂልነት ወደ ጎን በመጣል ለትዳር የተሰጠሽን ኃላፊነት መረዳት አለብሽ። እነዚህን ኃላፊነቶች ልብ ብለሽ ካስተዋልሻቸው ትዕግሥትንና ጽናት ሲኖርሽ ብቻ ነው ልትወጫቸው የምትችው። እንደ ሴት ያለሽ ትልቅ የጥንካሬ ጸጋ የምታውቂው በዚሁ መንገድ ነው። ወንዶች እንዴት በቀላሉ ቁጣ እንደሚፈታተናቸው ማወቅ አለብሽ። ነገር ግን ማቆየት መቆጠብ ስለማይችሉ ብዙውን ጊዜ እንደ ዱር እንስሳ ሊያደርጋቸው ይችላል። አንዲት ሴት ጠንካራ መሆኗንና የበላይነቷን ማሳየት ያለባት በዚህ ጊዜ ነው። የአንበሳውን አላማጅ ሚና መጫወት አለብሽ። አውሬው መጮ ሲጀምር አንበሳ አልማጅ ምን ያደርጋል? እሱ ከወትሮ የበለጠ ይረጋጋልና በደግነትና በጽናት ቁጣውን ያሸንፋል። በለስላሳ ነገር ግን በጠንካራ ድምፅ በደግነት ያናግረዋል፣ ይንከባከበዋል፣ ይከታተለዋል፣ ያባብለዋልና ቀስ በቀስ ወደ መረጋጋት ይመልሰዋል። ባልሽን በሠራው ነገር መተቸት፣ መገሰጽ ወይም ማዋረድ የለብሽም። እንዲሁም ምንም እንኳን ውጤቱ የማይመች ቢሆንም ወይም በጣም የምትመኙ ወይም ተገቢ ነው ብለሽ የምትገምቻቸውን ነገር በባልሽ ላይ ምንም አይነት እርምጃ ከመውሰድ መቆጠብ አለብሽ። አጋንንት ሁልጊዜ ወደ ቤትሽ ለመግባት እየሞከሩ እንዳሉ ወቂ። የጥንዶችን የተስማማ መንፈሳዊ አብሮ መኖርን ለማፍረስ ይሻሉ። ሁሉንም ነገር ደስታንና ሐዘንን መጋራት አለብሽ። በእርግጥ የጋብቻችሁ ቅዱስ ቁርባን ለሁለታችሁም ሁሉንም የጋራ አድርጎታል። ይህ ቤተሰቡን ለማስተዳደር የምትተጊበት ዕለታዊ ግዴታዎችንም ይጨምራል። ለትዳርሽ ጠንካራ መሠረት የሚገነባበት ብቸኛው መንገድም ነውና
ሁላችሁም ያላችሁን አስተያየትና ሐሳብ ስጡ። በመጨረሻ ግን ባለቤትሽ የመጨረሻውን ውሳኔ እንዲሰጥ ፈቀጅለት። ባልሽ ሲያዝን ስትመለከቺ ሐዘኑን ተካፋይና አስፈላጊውን እፎይታ ስጪው። በሐዘንና በተስፋ በመቁረጥ ጊዜ ውስጥ በጣም ቅርብ የሆነ ሰው ድጋፍ ትልቅ ዋጋና እፎይታ ነው። ወዲያውኑ ግን የፊትሽን ገጽታ አረጋጊ። ግልጽና ቁጥብ ሁኚ። በሁለመናሽም ላይም ሰላም ይስፈን። እንዲሁም ማንኛውም የተስፋ መቁረጥ ሐሳብ ፈተናዎችን አስወግጂ። ሚስት በባህር ማዕበል ለተመታ ባል የተረጋጋ ወደብ ነው ወደብ ነች። በቤትሽ ውስጥ ያንቺ መኖር የማይተካ ነው። ስለዚህ ቤትሽን ጠንካራ ቤት ጠባቂ እንደሚያደርገው በምትችው እንክብካቤና ሐሳብ መውደድ አለብሽ። እንደ መንግሥትሽ አድርገሽ ልታዩና ልትቆጥሩ ይገባል። ከቤትሽ በር በየስንት ጊዜው እንደምትወጪ መጠንቀቅ አለብሽ። አንቺ ቤት ውስጥ ባሉት ላይ ስታተኩሪ ባልሽ ብዙ መውጫ ጉዳዮችና ግዴታዎችን እንዲወጣ አስጪው። ከማን ጋር እንደምትገናኝ እና በዙሪያሽ እንዲኖሩ ስለምትፈቅጅላቸው ሰዎች በጣም ተጠንቀቂ። በተለይ ስለምታሳትፊያቸው ማኅበራዊ ግንኙነቶች ተጠንቀቂ። ራስሽን ዓለማዊ ደስታና መዝናኛዎች አርቂ። እነዚህ በንጽህናሽና በትዳርሽ ቅድስና ላይ ከፍተኛ አደጋን ሊያመጡብሽ ይችላሉ። እንደዚህ አይነት ማኅበራዊ ሁኔታዎች የአፍረስ ስሜትሽን ያጠፋሉ። ዐይኖችሽ ከሌላ ዐይኖች ይወድቃሉ። እንዴ አንድ የአፍረስ ከጠፋ ከማንኛውም ብልግና ራስሽን እንዳትጠብቂ አጋንንት ኃይላቸውን ተጠቅመው በቃላት ሊገለጹ የማይቻል ትልቅ ተጽዕኖ ያሳድራሉ። በሌላ በኩል ከቁም ነገረኛና በጾም መንፈሳዊ ሁኔታ ላይ ካሉ ጓደኞችሽ ጋር ማኅበራዊ ግንኙነትሽን ማስቀጠል አለብሽ። በዚህ መንገድ ዋጋ ያላቸው ሐሳቦች በውስጥሽ ይተካሉ። በዚህም ወይም ራስሽ ተጠቃሚ ትሆኛለሽ ወይም የምታውቂውን ማንኛውንም ድክመቶች በመጋፈጥና በመፍታት ሰዎችን ልትረጂ ትችያለሽ። በዛውም ማኅበራዊ ፍላጎቶችን ማዳበርና ለቤተሰብሽ መንፈሳዊ ሁኔታ የሚጠቅሙ ሰዎችን ማወቅ ትችያለሽ። ማኅበራዊ ሕይወትሽን ለማስፋት አትደክሚ። አልፎ ተርፎም በአደባባይና ከሌሎች ጋር ያለ ምክንያት ለመታየት አትጨነቂ። በምትኩ ብልህና አስተዋይ ከሆኑ ዘመዶችሽ፣ ከሃይማኖቶችና ቀና አስተሳሰብ ካላቸው ሰዎች፣ ወጣትና ሽማግሌዎች ጋር በመሆን ውድ ጊዜሽን አሳልፊ። አይምሯቸው ሐሳባቸው በውጫዊ መልክና በማኅበራዊ ግርግሮች ከተጠመደ ከንቱ ውዳሴና ለሁሉ መታየትን ከሚሹ ትምክተኛና አስመሳይ ሴቶች ራቂ። ይህ ምንም ያህል ከፍ ያለ ግምት ቢሰጣቸውም ባልሽ ወደ ቤትሽ እንዲገቡ ላልፈቀደላቸው ሰው አክባሪና መንፈሳዊ ለምትያቸው ሰዎችም ወንዶችም ቢሆን ተመሳሳይ መሆን አለበት። በጣም ከምትወጂው ከመልካም ባልሽ በላይ ላንቺ ውድ ነገር አለን? ሐሳቦችሽ ከፍ ያሉ መሆን አለባቸው። ነገር ግን ፈጽሞ የማትታገሽ ወይም ጨካኝ መሆን የለበሽም። በጥቂት ወንዶች ብቻ የሚታወቁ ሴቶችን አበረታታለሁ፣ አከብራለሁ። ወደ ዓለማዊ በዓላት አትሩጪ፣ አትሂጂ። ለሰርግ ወይም ለልደት ቀናት ቢሆንም እንኳ ንጹሐንንና ጠቢባን እንኳን ሊያታልሉና ሊያሳስት በሚችል በብዙ ጭፈራ፣ መጠጥ፣ ሳቅና የውሸት ደስታ የሥጋ ምኞት የሚቀሰቅሱ እንደነዚህ ያሉ ስብስቦች ናቸው። ሁልጊዜ ንጽህናን በቀላሉ የሚሰብር የሚፈተን መሆኑን አስታውሺ። ለፀሐይ ጨረር እንደተጋለጠው የንማር ነው። በራስሽ ቤት ውስጥም ቢሆን ዓለማዊ በዓላትን ከማብዛት መቆጠብና አንዳንድ ጊዜ ማስወገድ ብልህነት ነው። ምኞትንና የውስጥን ሐሳብ መቆጣጠር ብንችል ኖሮ ከብዙ የሥጋችን ምኞት ጋር በምናደርገው ተጋድሎ መልካም በሆነ ነበር። የእርሱ ከመገዛት ይልቅ ልናሸንፋቸው እንችል ነበር። ፊትሽ የተረጋጋና ቁጥብ ይሁን። ከመጠን ባለፈ ሳቅ ወይም በሌሎች ላይ በማዘን በመከፋት በቁጣ ወይም በፍስጭት አይለወጥ። ጆሮዎችሽ የሚያጌጡት በእንቆች ሳይሆን አግባብ ባላቸው የተመረጡ ቃሎች፣ ድምፆች እንዲሁም በጆሮዎችሽ በኩል ወደ ውስጥሽ ሊገቡ ለሚችሉ ጉለቶች ሁሉ የተዘጉም በመሆን ነው። ስለዚህ ክፍትም ይሁኑ የተዘጉ የመስማት ችሎታሽ ንጹሕ እንደሆነ ይቆያል። ዐይኖችሽ ከውስጥሽን የነፍስሽን ይዘት የሚያሳዩ ናቸው። ከዐይኖችሽ ሽፋሽፍት በታች የሚፈሰው የማፈርና የድንግልና ንጽህና ምንጭ ሆኑ። በዚህ መንገድ የአንቺ መገኘትና እይታ ልክሽን ጨዋነትንና
የንጹህነት ፍረትን አይናቸውን ባንችላል የሚያደርጉ ሁሉ ምናልባትም ባለሽንም ጭምር ይጋብዛሉ። በብዙ ምክንያቶች አይኖችሽን እንዲዘጉ ወይም በዙሪያው ላሉ ክስተቶች እንዳላየ ሆነሽና ሁልጊዜም ወደ መሬት ማየት ልማድሽ መሆን አለበት። አሁን ደግሞ ስለ አንደበትሽ ሌላ ብዙ ሺህ ጥበቦች ቢኖርሽ እንኳ አንደበትሽ ካልተቆጠበ ድረስ ባልሽ ሁሌም ጠላትሽ ይሆናል። ሞኝ ምላስ ብዙ ጊዜ ፍጹም ንጹህ ሰዎችን እንኳ ለአደጋ ታጋልጣለች። ልክ በሆንሽባቸው ነገሮች እንኳ ዝም ማለት ይመረጣሉ። ምክንያቱም ለማለት ያልተፈለገን ትክክለኛ ያልሆነን ቃል ወይም ባህሪን ለማሳየት መንገድ ስለሚከፍት ነው። ብዙ ለመናገር የቱንም ያህል ብትፈልጊ ቃላቶችሽን ብትቆጥቢና በምትኩ በጸጥታ ሆነሽ ብትገኝ ጥሩ ነው። አረማመድሽን እንኳ በትኩረት ተከታትለው አስተውሎ ለሚያይ በጣም አስተዋጽኦ አለው። አሁን ለሚቀጥለው ምክር አትኩሮት ተሰጠሽ ከልብሽ ሆነሽ አስተውይ። ከቁጥጥር ውጪ የሆነ የሥጋ ምኞትን በፍጹም እንዳትከተይም እንዳትቀጥይም። ባልሽን የቤተ ክርስቲያንን ቅዱስ ቀናትና የጾም ወቅቶችን እንዲያከብር አሳምኝው። ምክንያቱም የእግዚአብሔር ሕግጋት ከእግዚአብሔር ምስል የበለጠ ጠቀሜታ ስላላቸው ነው። የጋብቻ ሥርዓት በእግዚአብሔር ልጅ የተቋቋመው ከዚህ ዓለም አንዱ ሲሄድ ሌላ የተካው የፍጥረቱን ሚዛን ለመጠበቅ ነው። በዚህ ሽማግሌ መንፈሳዊ ዋጋ ትምህርቶች ተጠቅመሽ ከሆነ እነዚህ ምክሮችና ቃላቶች እንደ ነፍስሽ አጥብቀሽ እንድትይዣቸው ጠይቅሻለሁ። እንደዚያ ከሆነ በተጠቀምሽባቸው ነገሮችና በውስጣዊ ሞራል ደረጃሽ ጎበዙንና ታዋቂ ፖለቲከኛ ባልሽን ከከበቡት ከንቱ ውዳሴና ኩራት ታድኘዋለሽ። ለአንቺ ማወርስሽ ስጦታ ይሄ ነው። ምርቃቴንም ከሻሽ ዘርሽ ወይን እርሻ ቦታ እንዲሆን እጸልያለሁ። ከብዙ ልጆች ጋር ከእነዚህም የተወለዱ ብዙ ልጆች ጋር በዚህም አምላካችን ባዘነው በእኛ ይመሰገን ዘንድ የተወለድነውም ለእርሱ ነውና የዓለም መንገዳችንም እሱ ያለመነ ነውና የመንፈስ አባትሽ ጎርጎሪዎስ የቆስጠንጥንያ ፓትርያርክ።